ሰላም ጤና ይስጥልን የ የጎ ቴሌቪዥን ተከታታዮቻችን ይህ የምሽቱ ጎ ዜናችን ነው ከዜናዎቹ ጋር አብሬያቸው የሚቆየው ገሊላ ሰለሞን ነኝ በአዲስ አበባ ለ320 ሰዎች የህክምና አገልግሎት የመስጠት አቅም ያላቸው ጤና ጣቢያዎች ግንባታ በተለያየ ምዕራፍ እየተከናወነ መሆኑን የከተማ አስተዳደሩ ጤና ቢሮ ገለጸ ቤቴሌም አብዱልሐኪም እንደሚከተለው ታቀርበዋለች የቢሮ ኃላፊ ዶክተር ዮሐንስ ጫላ እየተከናወነ ያለው የጤና ጣቢያዎች ግንባታ በከተማ ደረጃ አንዱ እስከ አርባ ሺህ ሰዎችን ያስተናግዳል ተብሎ እንደሚታሰብ አብራርተዋል በከተማዋ መቶ አንድ ጤና ጣቢያዎች እንደሚገኙም ገልጸው በዚህ ዓመት በአቃቂ ኮልፌ ና ቦሌ ክፍለ ከተሞች በሚገኙ አራት ወረዳዎች አዳዲስ ጤና ጣቢያዎችን ለመገንባት ዝግጅት መደረጉን ተናግረዋል የጤና ሚኒስትር ና የአለም ጤና ድርጅት ባስቀመጡት መስፈርት መሰረት በከተማዋ ያለው የጤና ተቋማት ተደራሽነት በጥሩ ደረጃ ላይ ይገኛል ተብሏል ጤና ጣቢያ በሌላቸው ወረዳዎች አዳዲስ ተቋማትን ከመገንባት ባሻገርም በነባር የጤና ተቋማት የማስፋፊያ ስራዎች እየተከናወኑ መሆናቸውን ዶክተር ዮሐንስ ጠቁመዋል ከተማ አስተዳደሩ ከፍለው መታከም የማይችሉ የህብረተሰብ ክፍሎች የጤና አገልግሎት እንዲያገኙ የማህበረሰብ አቀፍ የጤና መድህን ተጠቃሚ ያደረገ መሆኑንም አስረድተዋል በተያዘው በጀት አመት ከተማ አስተዳደሩ ለጤና ዘርፍ 8 ቢሊዮን ብር በጀት መድቦ እየሰራ መሆኑንም ኢዚያ ዘግቧል ዳሽን ባንክ እና የኢትዮጵያ አየር መንገድ አዲስ የትራንስፖርት ክፍያን ይፋ አደረጉ ስጢፋኖስ በቀለ እንደሚከተለው ያቀርበዋል የቢሮ ኃላፊ ዶክተር ዮሐንስ ጫላ እንደገለጹት እየተከናወነ ያለው የጤና ጣቢያዎች ግንባታ በከተማ ደረጃ አንዱ እስከ 40 ሺህ ሰዎችን ያስተናግዳል ተብሎ እንደሚታሰብ አብራርተዋል መቶ አንድ ጤና ጣቢያዎች እንደሚገኙም ገልጸው በዚህ አመት በአቃቂ ኮልፌና ቦሊ ክፍለ ከተሞች በሚገኙ አራት ወረዳዎች አዳዲስ ጤና ጣቢያዎች ለመገንባት ዝግጅት መደረጉን ተናግረዋል የጤና ሚኒስቴርና የዓለም ጤና ድርጅት ባስቀመጡት መስፈርት መሰረት በከተማዋ ያለው የጤና ተቋማት ተደራሽነት በጥሩ ደረጃ ላይ ይገኛል ተብሏል ጤና ጣቢያ በሌላቸው ወረዳዎች አዳዲስ ተቋማትን ከመገንባት ባሻገር በነባር የጤና ተቋማት የማስፋፊያ ስራዎች እየተከናወኑ መሆናቸውን ዶክተር ዮሐንስ ጠቁመዋል ከተማ አስተዳደሩ ከፍለው መታከም የማይችሉ የህብረተሰብ ክፍሎች የጤና አገልግሎት እንዲያገኙ የማህበረሰብ አቀፍ የጤና ምድን ተጠቃሚ ያደረገ መሆኑንም አስረድተዋል በተያዘው በጀት ዓመት ከተማ አስተዳደሩ ለጤና ዘርፍ 8 ቢሊዮን ብር በጀት መድቦ እየሰራ መሆኑንም ኢዜአ ዘግቧል ኢትዮጵያና የአፍሪካ ህብረት የ1 ሚሊዮን ዶላር የድጋፍ ስምምነት ተፈራረሙ ለዝርዝሩ ቅድስት ተፈሪ ኢትዮጵያ ና የአፍሪካ ህብረት የቀድሞ ታጣቂዎችን መልሶ ለማቋቋም የሚያስችል አንድ ሚሊዮን ዶላር ድጋፍ ስምምነት ተፈራርመዋል የድጋፍ ስምምነቱ የታድሶ ኮሚሽን ኮሚሽነር አምባሳደር ተሾመቶጋ ቶጋ ና የአፍሪካ ህብረት የፖለቲካ የሰላም ና የጸጥታ ጉዳዮች ኮሚሽነር አምባሳደር ባንኮል ያዶዬ ጋር ተፈራርመዋል የድጋፍ ስምምነቱ የፕሮቶሪያውያንን የሰላም ስምምነት ሂደት ለመተግበር የሚያግዝ መሆኑን ተመልክቷል በፊርማ ስርአቱ ላይ የተገኙት የውጭ ጉዳይ ሚኒስተር ዴታ አምባሳደር ምስጋኗ አረጋ የአፍሪካ ህብረት በኢትዮጵያ ዘላቂ ሰላም ለመገንባት እየተደረገ ባለው ጥረት ለሚያደርገው ድጋፍ ምስጋና አቅርበዋል ይህ ስምምነት ህብረት ለፕሪቶሪያን ስምምነት ትግበራ ያለውን ቁርጠኝነት አመልካች ነው ብለዋል አምባሳደር በአንኮሊያ ዶዬ በበኩላቸው የኢትዮጵያ መንግስት የፕሮቶሪያውያንን የሰላም ስምምነት ለመተግበር እያከናወናቸው የሚገኙ ስራዎችን አድንቀዋል አያይዘውም የአፍሪካ ህብረት በኢትዮጵያ ዘላቂ ሰላም ይሰፍን ዘንድ ከኢትዮጵያ መንግስት ጋር በቅርርብነት እንደሚሰራ አረጋግጠዋል የብሔራዊ ተአዲሶ ኮሚሽን ኮሚሽነር አምባሳደር ተሾመቶ ጋር ህብረት ለፕሪቶሪያን የሰላም ስምምነት ትግበራ ላይ እያደረገ ያለውን ጥረት አድንቀው ኮሚሽነሩ ድጋፉን በአግባቡ ለሚያስፈልጋቸው እንደሚያደርግ ስም ጠቅሷል ሲል ፋና ብሮድካስቲንግ ኮርፖሬሽን ዘግቧል የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው ወደ ውጭ ዜናዎች አልፋለሁ የፈረንጆቹ 224 ሌላኛው ከፍተኛ ሙቀት የሚመዘገብበት አመት ሊሆን እንደሚችል ሳይንቲስቶቹ አስጠንቅቀዋል የአለም አማካኝ ሙቀት መጠን ከወትሮ ከፍ ያለ እንደሚሆን የተገለጸ ሲሆን ከዚህም ማቋያ የፈረንጆቹ 2024 ሌላ ክብረ ወሰን የሚመዘገብበት ሞቃታማ አመት እንደሚሆን ነው ያመለከቱት በፈረንጆቹ 2023 በዱባይ የተባበሩት መንግስታት ድርጅት ተመድ የአየር ንብረት ለውጥ ጉባኤ ሀገራት ታዳሽ ያለውን ኃይልን ከመጠቀም እንደሚወጡ የሚጠይቅ ስምምነት ቢደረስም በሂደቱ ሙሉ ለሙሉ መውጣት ላይ ግን ስምምነት ላይ ሳይደረስ መቅረቱን አንስተዋል የፈረንጆቹ ወር በታሪክ በጣም ሞቃታማ ተብሎ የተመዘገበ ሲሆን ከዚያ ወዲህ ናሴ መስከረም ጥቅምትና ዳር ወራትም በአመቱ ክብረ ወሰን የተሰበሩ ሞቃታማ ወራት ሆነው ማለፋቸው ተጠቅሷል የዓለም ከፍተኛ የሙቀት መጠን ድርቅን ተከትሎ እንደሚለካ የገለጹት ዳይሬክተሩ ምንም እንኳን በጸደይ ወቅት እንደሚቀንስ ቢጠበቅም ከከፍተኛ የደረቀ የአየር ሁኔታ የተነሳ 224 ሌላኛው በከፍተኛ ሙቀት ማዕበል ዓመት እንደሚሆን ተነግሯል ተመልካቾቻችን ዜናዎቻችን ናቸው አሁን ደግሞ ወደ ስፖርት መረጃዎቻችን አልፋለሁ በ19ኛ ሳምንት ትናንት በተደረገ የመጨረሻ መርሃ ግብር አርሰናል በሜዳው ተሸንፎ መሪ የሚሆንበትን እድል በተመሳሳይ በተደረገ ሌላ መርሃ ግብር ብራይተን ቶተንሃምን ማሸነፍ ችሏል አበበ ተገኛ እንደሚከተለው ያቀርብልናል የሚካኤል አርቴታ ቡድን አርሰናል ትላንት ምሽት ጨዋታውን በኤምሬት ስቴዲየም ከመዶሽዎቹ ጋር አድርጎ የ ለዜሮ ሽንፈት ደርሶበታል አርሰናል በዚህ ውድድር ዓመት የሊጉን ዋንጫ አይነሳል ተብሎ ከሚገመቱ ክለቦች መካከል ነው በሊጉም ጠንካራ ፉክክርን እያደረገ ይገኛል ታዲያ ትላንት ምሽት የዴቪድ ሙሱን ቡድን ዌስታሚኔትድን በሜዶ ጋብዞ ሽንፈትን አስተናግዷል አርሰናል በትላንት ነው ጨዋታ የተሻለ የኳስ ቁጥጥርና የጎል ማግባት ሞከራ ቢያደርጉም ሁለት ጎሎችን አስተናግደው መሪ የሚሆኑበትን እድል አጠዋል ከመሪው ሊቨርፑል በሁለት ነጥብ ተበልጠው ሁለተኛ ደረጃ ላይ ተቀምጠል ተገምቷል ዌስታ ዩናይትዶች በመጀመሪያው ጨዋታ አጋማሽ አከራካሪ የሆነች ጎል በቶማስ ሱሴካ መሪ በመሆን ወደ መልበሻ ክፍል ማምራት ችሎ ነበር ከረፍት መልስም ኮንስታንቲኖስ ማብሮፓኑስ ከጀምስ ዋርድ ፕሮስ የተሻገረለት እንኳ ሳስቆጥሩ መሪነታቸውን አጠናክረው በመጨረሻ ማሸንፈው ተመልሰዋል ዌስታ ዩናይትድ ማሸነፉን ተከትሎ ወደ ስድስተኛ ደረጃ ከፍ ማለት ችለዋል አሰልጣኝ ሚካኤል አርቴታ ከጨዋታው መጣናቀ በኋላ በሰጠው አስተያየት ቡድናቸው ጎል አለማስቆጠሩና ውጤቱ እንዳበሳጫቸው ተናግረው ዌስታ ዩናይትድ ሳጥን ውስጥ ከኛ የተሻለ ነበር በማለት አስተያየታቸውን ሰጥተዋል በሌላ የምሽት መርሃ ግብር ቶተናም ሞት ስፐርስ ወደ አሚክ ስቴዲየም አቅንተው የአራት ሸንፈትን አስተናግደዋል ስፐርሶች የጨዋታው ሚዛን ወደ ራሳቸው እንዲያጋድል ማድረግ ችለው ነበር ነገር ግን ጆ ፔድሮ ያሻገራትን ኳስ ታዳጁ ጃክ ሄንሽልውድ ወደ ጎልነት ሲቀይር ብራይተኖችን ያበረታ ነበር ከዚህ ጎል በኋላም ቶተናሞች በተደጋጋሚ ወደ ተቃራኒ ሚሄዳ በመግባት ኳስና መረብን ለማገናኘት ቢሞክሩም የሮበርቶ ዲዘርቤ ቡድን ይህን እንዲያደርጉ ሊፈቅዱላቸው አልቻሉም ከዚህ በኋላም ብራይተኖች ጆ ፔድሮ ስቱፊኒያን ተጨማሪ ጎሎችን አስቆጥረው አራት ለባዶ መምራት ጀምረው ነበር ቶተናሞች አራት ጎሎችን ካስተናገዱ በኋላ አልጆ ቬሊዝ ና ቬንዲቢስ ባስቆጥሯቸው ሁለት ጎሎች የጎሉ ልዩነት አጠባ ወጥተዋል ከፈረንጆቹ የገና ባል መጠናቀ በኋላ ሊቨርፑል በ42 ነጥብ የደረጃ ስንጠርጁን መምራት ሲችል አርሰናል አስቶቪላ ና ማንቸስተር ሲቲ ቀጣዮችን ደረጃ ይዘዋል የተከበራችሁ ተመልካቾቻችን የምሽቱ ዜናዎቻችን እነዚህን ይመስሉ ነበር ከዜናዎቹ ጋር አብሬያቸው የነበርኩት ገሊላ ሰለሞን ነበርኩ አብራችሁን ስለነበራችሁ ከልብ እናመሰግናለን መልካም ምሽት